ሌቦች እንደዚህ አይነት ፌክ የንግድ ባንክ አፕሊኬሽን ሰርተው እያጭበረበሩ ስለሆነ ተጠንቀቁ ሰሞኑን ከክፍያ አፈጻጸም ና ከፌክ ስክሪንሾት ጋር በተያዘ በጣም ብዙ ሰው እየተሸወደ እናም ው ክፍያው ከተፈጸመ በኋላ በዚህ ስክሪንሾት ወይም ደግሞ በትራንዛክሽን አይ ከውጭ ሀገር ብር የምትልኩት ማንኛችሁም ልጆች እባካችሁ ተጠንቀቁ አዲስ አፕሊኬሽን መጥቷል ደረሰኝ ሲላክላችሁ የውሸት ደረሰኝ ብር ሳያስተላልፉ የዋሹ ደረሰኝ እየተላከ ነው ይህንን ተጠንቀቁ ለማለት ነው ወንጀላ أستان يا ربي إرقا تنستن يا غفار سلاما تقلن عند النتزنات ሰሞኑን ከክፍያ ፈጻጸምና ከፌክ ስክሪንሾት ጋር በተያዘ በጣም ብዙ ሰው እየተሸወደ እናም ያው ክፍዮ ከተፈጸመ በኋላ በዚህ ስክሪንሾት ወይም ደግሞ በትራንዛክሽን አይዲ ክፍዮ ተፈጸመዋል ወይም ደግሞ አልተፈጸመም ብሎ የሚያረጋግጥ አንድ የቴሌግራም ቦታ ሲቢኢ ትራንዛክሽን ቼከር ይባል ይህን ቦት ቴሌግራም ሌቦች እንደዚህ አይነት ፌክ የንግድ ባንክ አፕሊኬሽን ሰርተው እያጭበረበሩ ስለሆነ ተጠንቀቁ የብሩን መጠን የላኪውን ስም የተቀባዩን ስም እና የትራንዛክሽን ቁጥር ራሱ ኢዲት አሰላም አሌይኩም ወራህመቱላ ወበረካቱ ሰላም ሰላም ምርጦች እኔትናችሁ ላይ ሰላም ናችሁ እንግዲህ ቪዲዮውን እንዳያችሁት ነው ከዚህ በፊትም ይሄ ነገር አሁን እየበዛ መጣ በጣም ማለት ነው እየበዛ መጣ እንጂ ሳይነቃ ብዙ ልጆች ጋር ራሱ እየተጨቃጨቁ ነበር እንግዲህ ቀብድ የሚልኩ ልጆች ደረሰኝ ሲልኩልኝ ያንን ደረሰኝ እኔ ያመንኩኝ ምን ነበረ ነበረ በቃ ደርሶኛል ውስጥ ገብቼ ሳላይ ብሩ መቶልኛል አልመጣልኝም ብ ሳላይ ማለት ነው ደረሰኝ መሆኑን ሳውቅ ዝንብዬ ቀበል ነበርና አሁን ብዙ ልጆች እንድትረዱ የምፈልገው ነገር ሐዋላ ታረጋላችሁ ሐዋላ የሚያረጋላችሁ ሰውዬ ደረሰኝ ሲልኩላችሁ ደረሰኙን ብቻ ሳይሆን ደውላችሁ ቤተሰቦቻችሁን አረጋግጡ ባንክ ሄደው ያረጋግጡ በጣም ፌክ እንደዚህ አይነት እንትን ያረጋሉ የሆነ የውሸት አፕል ኬስ ናለ እሱ እንደዚህ አይነት ያመጣል ማለት ነው እንደዚህ አይነት ነገር ያመጣል በቃ በስሙ የላካችሁለት ስም የለም አካውንቱ ስሙ ሁሉ ነገር ቁጭ አርጎ ይሄን ያህል ብር ገብቷል ብሎ ፌክ አካውንት አለ ማለት ነው ተመልከቱ እና ኢትዮጵያ ላይ በ የማይፈጠር ነገር የለም ለሌብነትና እንድትጠነቀቁ ነው ይሄ ነገር እኔም አጋጥሞኛል ብዙ ልጆች ጋር ተጨቃጭቅ ያለው ማለት ነው ባንክ ቤት ብሩ ወዳንተ አካውንት አልገባም ሲሉኝ ከዛ በኋላ ልጆቹ ጋር ደውዬ ብሩ አልገባልኝም ተመልከቱ ሌላ ጦርነት ነው አንጂ ደረሰኝ ተልኮልሻል በእኔ ስም ነው ያለው አበቃ ብር ተልኮልሃል ጀማል ልዛው ፈልግ ነው ምትሉኝ እና ያ ነገር እንድታረጋግጡ ስለምፈልግ ነው አረጋግጣችሁ ደረሰኝ ብሩ ደርሷል አልደረሰም ይሄ ደረሰኝ ፌክ ደረሰኝ ነው ወይስ ኦሪጂናል ደረሴ ነው የሚለውን የምታውቁት በሌ እሱ ይመሳሰላል ምንም በሌላ መለየት አይቻልም የሚቻለው እኔ አካውንቴ ውስጥ ገብቼ ብሩን ሳይ ብቻ ነው ከዛ በኋላ ደግሞ ቤተሰቦቻቸውም እንደዛው ባንክ ቤት እኔ በስልኬ አይወሉም በስልኬ ሚሴጅ ይመጣል አይወሉም ቤተሰቦቻቸውም እንደዛ በስልክ ማየት ካልቻሉ በስልክ መጠየቅ ካልቻሉ ባንክ ቤት ሄደው መጠየቅ አለባቸው ማለት ነው ስለዚህ ይሄን ነገር ተጠንቀቁ ለማለት ነው ሀገራችን የማይፈጠር ነገር የለም የማይምሱት ጉርጋድ የለም በቃ የሰው ብር ለማጭበርበር በውሸት ለመስረቅ ለመብላት የማይደረግ ፍልስፍና የለም እንግዲህ ፍልስፍና ኃይለኛ ነው የሀገራችን ጭንቅላት እኔ ምን እንደምላችሁ አላቅምና ስለዚህ ይሄ ነገር እንደዚህ ነው ባካችሁ ተጠንቀቁ ደረሰኝ በውሸት እንደዚህ በቃ ልክ አሁን ፎቶ እንደምናቀናብር የለም ያቀናብሩታል አፕሊኬሽን አለ ስሙን አካውንቱን ኮምፕሊት ብሩ ደርሷል ማለቱን ሁሉን ነገር ስክሪንሾት አድርገው ቀርጸው ለእናንተ ይልኩላችኋል እናንተ ምንም ብር ሳይደርሳችሁ ተመልከቱ እንግዲህ እና አሁን እኔ ይህንን መስራት የፈለግኩት አንደኛ ለእናንተም ጠቃሚ ነው ብር ስትልኩ ወደ ቤተሰብ ጋ ብር ልካችሁ ደረሰ ብቻ ደርሷችሁ ብሩ ቤተሰብ ጋ ላይደርስ ይችላል አንደኛ ነው ሁለተኛ እኔ እንግዲህ ብዙ ደረሰኝ ነው የሚላክብኝ እቃ ስለዚህ እኔንም የሚጠቅመኝ ነገር ነው ብንመካከር ማለት ነውና አረጋግጣችሁ ኔጋ ደረሰኝ ልካችሁ ስ በዚህ ስም ጀም አልደርሰሃል ወይ ትሉኛላችሁ ገብቼ ብሩን ጠቃ ርጎ በዛ ስም አዎ ደርሶኛል ከሆነ ደርሶኛል ነው አልደረሰኝ ከሆነ ግን ሰውየው ላይ ደውላችሁ አረጋግጣችሁ ብራችሁ እንዲደርስ ማድረግ ግዴታ ነው ያ ብር በስሜ ብቻ ስላለ በእንደዚህ ስክሪንሹት አድርገው አቀናብረው ልከው ከሆነ ጀማል ብሩ ደርሷል አንተ እያጭበረበርክ ነው ካላችሁኝ ተመልከቱ እንግዲህ አንደኛ ነው የምጎዳለው እናንተም ጋር መጣላት ነው ሌላ ጭቅጭቅ ነው ሌላ ነገር ነው የሚፈጠረውና የማይጭበረበረው የትኛው መሰላችሁ ባንክ ቤት ሄደው ትልቅ ወረቀት አለ ለምሳሌ ደረሰኝ ብዙ ነገር አለ ይሄንኛው አንዱ አለ ያለው ሁለተኛው በስልክ የሚታለፍ አለ በአፕሊኬሽን የሚተላለፍ አለ ሶስተኛ ወረቀት ባንክ ቤት ሄደው ወረቀት እንትን ያለው አድማ ያለው ይመታበታል ብሩ ይሄን ያህል ተላልፎ በቃ ያ በባንክ ቤት የተላለፈው ምንም አይነት ማጭበርበር የለውም ወረቀት ነው ወረቀት የሚመቱት ባንክ ቤቶች ናቸው ያን ማጭበርበር አይችልም የሚጭበረበረው የስልክ ነው በቃ አሁን በስልክ ስለሆነ በስልክ ደረሰኝ በጣም እየተጭበረበረ ነው በሱ አደራችሁን እንዳትበሉ ኢትዮጵያ ውስጥ እንግዲህ በዚህ ብዙ ሰው ተሸውዶ ነው አሁን እየሰሩበት መጀመሪያ ቪዲዮን ያስገባሁላችሁ ይሄን መረጃ እንድትሰሙት ነው ለሁላችንም ይጠቅማል ብዬ ያመጣውት መረጃ ነው እኔንም ደግሞ በህይወቴ ስለገጠሚ ነው የሆነች ልጅ 40 ሺህ ብር ከዚህ በፊት በእኔ ስም ገብቷል ብሎ ተላከልኝ ደረሰኝ ተላከ ባንክ ገባውኝ ስልኬ ውስጥ ያ ብር ወይ ያልደመረም ወይ የለም ኒጋ ከዛ በኋላ ልጅቷ ተዋላይ ቤተሰብ ነው እንዲያስተላልፈልሽ አልኳት ቤተሰብ አይደለም ሐዋላ ያረገልኝ ሰውዬ ነው አለችኝ ተመልከቱ ሐዋላ ያደረገው ሰውዬ አንድ ደረሰኝ ከላከላችሁ ምንም በቃ መጠየቅ ራሱ ማችሉበት ጉዳይ አለ ግን ወንድማ ወይ ቤተሰብ አስተላልፎ ከሆነ እኔ በስልክ ደውዬ ልጠይቀው ነው ገብቷቸዋል ይሄን ብር ልከዋል ወይ ብዬ አረጋግጨ ልጠይቀው ማን እና ባንኪ ቤት ያስገባላት ሌላ ሰው ነው ከዛ ነው እሷ ያስተላለፈችው እሱን ጠየኩት በቀጥታ ውላ ደወልኩለት አስተላልፍ ያለው አለኝ እዚህ ያስተላልፈልህን ሰውዬ አገናኘኝ አልኩት አገናኘኝ ብሩ ፌክ ነው ይትላከው የሚገርማቸው ነገር ፌክ ብር ነው የላከው እኔ ባንክ ቤት ገብቻ አለው ባንክ ቤት ውስጥ ማናጀሩ አናገረው ባንክ ማናጀር ይሄ አረባ በዚህ በዚህ ቀን እንግሊዝኛ በዚህ ቀን ገብቷል የምትለው አልገባም አለው እና ትክክለኛውን ደረሰ ላክ ይሄ ትክክል ደረሰኛ አይደለም አለው ባንክ ማናጀሩ ማለት ነው ምን አደረገ ያንን ብር ሁለት ቀን ቆይቶ ላከለት አዲስ እንትን ላኩ አዲስ ደረሰኝ ያች ነው አርባ ሺህ ልቆ ማለት ነው ሚሴጅም ለኔ መጥቶልኛል ልጅቱ አይውታ አንተ አላዩ ብለ ነው እንጂ አለቺ ተመልከቱ ሷ ቀን ማንበብ አጣቅም በስንት ወር በስንት ቀን ደገባ ይሄ እኮ አዲስ አሁን ነው ያስተላልፉት ውሸት መሆኑን ደርሽበት አሁን አዲስ እንዲተላለፈ አድርገው ብርሽን አሁን ነው ደረሰኝ መጀመሪያ በውሸት ነው ያጭበረበሩንና አለ ያም ሆነ ይሄ ሆነ አሁን ብሬ ደርሶኛል ችግር የለውም አልኳት መጀመሪያ ግን አላስገቡም ነበር አጭበርብረውን ነበር አልኳት እሷ ያው ብዙ ማልተረዳችን በቃ ልጁን ስለምታምነው ሀዋላ የሚያደረግላትን እኔን ሳታምን እሱን ናያመነችው ተመልከቱ እና እኔ ግን ተጨቃጭቄ ውሸት መሆኑን አሰረድቻቸው ምናምን በግድ ነው የገባልኝ እና እናንተ ግን እንደዚህ አይነት መልሳችሁ የማትይዙት ሰው መልሳችሁ የማታገኙት ሰው ከሆነ አርባ ሺህ ሰላሳ ሺህ ተውት ይሄ ቀላል ነው እናንተ ስትልኩ ብር ለምሳሌ

እስተ መቶ ባለው አካባቢ የሰው ልጅ ሰርቶ ነው አስር ሺህ ብርም ትንሽ አይደለም ሰርታችሁ ነው እንጂ የምታገኙት ከመሬት አይደለም ያንን ብር ማረጋገጥ አለባችሁ ለማለት ነው ይሄ ነገር አውነት ነው ጀማል ማረጋገጥ አለብን ብትሉ ምትሉ ልጅ ላይ ጣፉልኝ አሪፍ ሐሳብ ነው የምትሉ ልጆች ማለት ነው ስለዚህ ሁላችሁ መቼም ዝዛ ሲሰሩ ወር በወር ትልካላችሁ ለቤተሰብ ትልካላችሁ ለፈለጋችሁት ጉዳይ ትልካላችሁ ስትልኩ ያ ብር ነው በደረሰኝ እንዳው አሁን ወሉ ላይ ኔትወርክ እንት ስለለለ ኢንተርኔት ስለሌለ እኔ አሁን ብዙ ቤተሰቦች ምን አደርጋለሁ ለቤተሰብ ብር አስተላልፍ ይላሉ እነሱ እዛ ባንክ ቤት ሄዶ ብር ያስተላልፉልኛል አኔ ምን አደርጋለሁ ገብቻ ይወለው ወንድም የብር ልኮ ጀማል ደረሰኝ አላከልኝም የለውም ኢንተርኔት ተለኛለች ዳታ ይላችሁ ማለት ነው እሺ ወንድምሽ ማን ይባላል ስሙ ስሙን ስታያቱ ትነግረኛለች ከዛ ብሩ ስንት ነው ብሩ ይሄን ያህል ትለኛለች ያች ብር መታ ቤተሰብ አይዋሽ ማስተላልፎ ከሆነ አስተላልፈናል ይላል ቀጭ ብላ ትመጣልኛለች ደረሰኝ ሳላገኝ አኔ ብሩን እዚህ ጋር ስለማገኘው በቃ ደርሶኛል ተመልከቱ ግዴታ ደረሰኝም አልፈልግም ስሙና ብሩ መጠኑ ከነገረችኝ አስገብተው ከሆነ እኔ ገብቶልኛል እንደዛ አረጋግጣለሁ እስክሪሹት እያረኩኝ አኖራለሁ በየቀኑ ደረሰኝ ሲገባ ማለት ነው ግን ደረሰኝ ራሱ መጥቶ በእኔ ስም ሆኖ የማይገባ ብር እማይደርሰኝ ብር በአጭበርባሪዎች የተሰራ ማን እና አሁን የአፕሊኬሽን አዲስ ነው የመጣው ብዙ ልጆች እየተጭበረበሩ ነው ይሄን ነገር ተጠንቀቁ ተጠንቀቁ ለማለት ነው አሰላሙ አለይኩም